ሰላም የተወደዳችሁ የዩቲዩብ ቤተሰቦች እንዴት አላችሁ? እኔ ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ዳግሞ ያሰፋ ነኝ። ዛሬ ደግሞ አንዲት እህት ከጠየቀችኝ አንድ ጥያቄ እልነሳና ሐሳቤን አካፍላችኋለሁ። አንዲት እህት የጠየቀችኝ ጥያቄ ምንድነው የሚለው፣ ያንን ሁሉ የህመም ጊዜ የስቃይ ጊዜ እንዴት አለፍከው? ዛሬ ላይ ለመድረስ ያስቻለ ሚስጥር ምንድን ነው የሚል ጥያቄ አንስታልኛለች እና ለእሷ ጥያቄዎችን መልሼ ያላታለሁ። ነገር ግን በመጀመሪያው በባለፈው ቪዲዮ ላይ እንደነገርኳችሁ የአንድ ሰው በችግር ውስጥ ማለፍ ቀጥሎ ለሚመጡ ሰዎች መንገድ ማሳጠሪያ፣ አቅጣጫ ማሳያ ይሆናል ብዬ ስለማምን ለእናንተ ይሄንን ሀሳብ ባካፍላችሁ ጠቃሚ ነው ብዬ ስላሰብኩ ነው የመጣሁት። እንደምታውቁት በሐዋሳ ዩኒቨርሲቲ በ2006 ዓመተ ምህረት በማዕረግ ከተመረቅኩኝ በኋላ በስራ ላይ እያለሁ በተተኮሰብኝ ጥይት ነው ዛሬ እንደምታዩኝ በዊልቸር ላይ ለመቀመጥና የዚህ አይነት ከባድ አደጋ ለማጋጠም ለማስተናገድ የተገደድኩት። ይህንን አደጋ ካስተናገድኩኝ በኋላ የነበሩት የሕክምና ሂደቶች፣ የነበሩት ውጣ ውረዶች፣ የነበሩት ፈተናዎች በጣም ከባድና ተስፋ አስቆራጭ ነበሩ። የሚያልፉ የማይመስሉ ቀኖች፣ የማይነጉ የማይመስሉ ሌሊቶችን አሳልፌያለሁ። በዚህ ላይ ደግሞ ቀዶ ጥገናዎች ነበሩ። ወደ 7 የሚሆኑ ቀዶ ጥገናዎችን አድርጌያለሁ እስከ ዛሬ ድረስ ባለፍኩባቸው መንገዶች። እነዚህ ቀዶ ጥገናዎች ህመማቸው በጣም ከባድ ነበር፣ ቁስላቸውም እጅግ በጣም ከባድ ነበር። ዛሬ ድረስ አንዳንዶቹን ቀዶ ጥገናዎችና ህክምናዎች ሳስታውሳቸውና ሳስባቸው በጣም የሚዘገንንና ህመሙ ከውስጥ የማይጠፋ ጊዜዎችን አሳልፌያለሁ። ይሄ ብቻ አይደለም፣ በሁለተኛ ደረጃ በስነ ልቦና ደረጃ በጣም ከባድ የሆነ ውድቀት ገጥሞኝ ነበር። 23 24 ዓመቴ ሆኖ ይሄ አደጋ ሲደርስ እንደ አንድ ወጣት ምን ሊሰማው እንደሚችል ሁላችሁም ልታስቡት ትችላላችሁ። በስነ ልቦና ደረጃ በጣም በጣም ተጎድጄ ነበር። ሌላው ተስፋ ያጣሁበት ጊዜ ነበር። በፍጹም ያ ቀን የሚያልፍና ተመልሼ ሰው ሆኜ ከሰዎች ጋር እቀላቀላለሁ የሚለው ሐሳብ በፍጹም ከውስጤ ጠፍቶ ተስፋ መቁረጥ ተጫጭኖኝ ነበር። ከነዚህ ደግሞ በተጨማሪ በተለያዩ ቪዲዮዎች ላይ እንደተጠቀስኩት ብዙ ተስፋ የሚያስቆርጡ የህክምና ባለሙያዎችና ሌሎች ሰዎች ደግሞ ያለችውን ጭላንጭል ተስፋዬን እንኳን እንዳላዳብራት ብዙ ተስፋ አስቆራጭ ነገር ነግረውኝ ነበር። እነዚህ ሁሉ ነገሮች ሲደመሩ ህይወትን ተስፋ ማድረግ የማይታሰብ የማይገበት ነበር፣ በጣምም ከባድ ነበር። ያለፉት 7 ዓመታት ሙሉ በሙሉ ባይባልም በመካከል ይፈጠሩ የነበሩ ትናንሽም ትላልቅም እክሎች ሰውነቴ ላይ እና ማንነቴ ላይ ፈጥረው ያለፉት ስብራት በጣም ቀላል አይደለም። ዛሬ ታልፎ ሲወራ ራሱ እንደ ቀላል ይመስላል እንጂ እኔም ከኔም ጋር ያሉ ሰዎችም ቤተሰቦችም ጓደኞችም ያሳለፍናቸው ጊዜያቶች በጣም ከባድ ነበሩ። ግን ደግሞ እግዚአብሔር መልካም ነው። እነዛ ሁሉ ህመሞች አልፈው ዛሬ በህይወት አለሁ። ያለኝን ነገር ደግሞ እንዳካፍል፣ ሌሎችን እንዳስተምር፣ እንዳጽናና፣ ለብዙዎች ተስፋ እንድሆን ፈጣሪ አትርፎ ዛሬ አድርሶኛል። ለዚህ ደግሞ ፈጣሪን አመሰግናለሁ። ከዛሬ ጀምሮ በሚኖሩት ተከታታይ ክፍሎች የማካፍላችሁ አንድ በአንድ ምን እንደጠቀመኝ ነው። ለዛሬ ግን አንዱን ብቻ እነሳላችኋለሁ። ይሄም ደግሞ እምነት ነው።
የገባሁበት ህመም በጣም ከባድ ነው። ካንገቴ በታች ያለውን የሰውነቴን ክፍል ማንቀሳቀስ አልችልም። ምግብ መብላት አልችልም። አየር መተንፈስ አልችልም። ሰውነቴ ላይ የተገጣጠሙ ብዙ የህክምና መሳሪያዎች አሉ። በየለቱ የሚመጡ ቁስሎችና ህመሞች፣ የመድኃኒት ተጓዳኝ ነገሮች፣ ኢንፌክሽኖች በጣም ተስፋ ያስቆርጡ ነበር። ነገር ግን በውስጤ አንድ እምነት ነበር፣ ፈጣሪ ከዚህ ነገር ያወጣኛል የሚል እምነት። አንድ ማቆን ታሪክ ላካፍላችሁ። አንድ ሳይንቲስት አይጦችን ዋና ለማስተማር ይፈልግና የተወሰኑ አይጦችን አምጥቶ ውሃ ላይ ለቃቸዋል። ውሃው ላይ ሲለቃቸው ይሰምጣሉ። ልክ ሲሰምጡ ከመሞታቸው በፊት ይልና እጁን አስገብቶ ወደ ላይ ያወጣቸዋል። ከዛ እንዲዋኙ ውሃው ላይ ይለቃቸውና ደሞ ያያቸዋል። ከዛ ውሃ ላይ ይሰምጣሉ። የመጀመሪያ ቀን ውሃ ላይ ሲያስቀምጣቸው አንድ ደቂቃ ብቻ ነበር የቆዩት። ከዛ በኋላ ሰመጡ። ልክ ሲሰምጡ ግን እጁን ዘርግቶ ከውሃ ውስጥ አወጣቸው። በሌላ ጊዜ ደግሞ ሲሞክራቸው አንድ ሁለት ደቂቃ ሶስት ደቂቃ ተፍጨረጨሩና ተመልሰው ልክ ሲሰምጡ ሊሰምጡ ሲሉ እጁን ዘርግቶ አዳናቸው። በሶስተኛው ሙከራው ሲሄድ 5 ደቂቃ፣ በአራተኛው 10 ደቂቃ እያሉ ለሰዓታት ያክል መቆየት ቻሉ። ከዛ በኋላ ምንድነው መጀመሪያ ሲቀመጡ ከአንድ ደቂቃ ላልዘለለ ጊዜ ብቻ ተንሳፈው የሰመጡት፣ ከዛ በኋላ ግን እየመጣ እየያዛቸው ሲያወጣቸው ለሰዓታት ለስድስት ሰዓት ለሰባት ሰዓት ውሃው ላይ የቆዩት ለምንድነው ተብሎ ሲጠርና አንድ እጅ መጥቶ ያወጣናል የሚል እምነት ነበር። በዚህ ሁሉ ነገሮች ውስጥ ሳልፍ ፈጣሪ እጁን ልኮ ያወጣኛል፣ ያድነኛል፣ በፍጹም ለሞት አይተወኝም፣ በጭራሽ ለህመም ለስቃይ ጨክኖ አይተወኝም፣ ይረዳኛል፣ ያሳልፈኛል የሚል የጸና እምነት ነበረኝ። ያ የጸና እምነት፣ ያ በልቤ ሞልቶ የነበረ እምነት እግዚአብሔር እንደማይተወኝ እንዳምን የነበረኝ ጽናት ዛሬ ላይ ለመድረሴ ትልቁን ቁልፍ ነገር ይይዛል። ይህንን እንዲሁ ዝም ብዬ አይደለም የምላችሁ፣ ወይንም ስላለፍኩ አይደለም የምነግራችሁ፣ ወይንም ደግሞ እኔ በፈጣሪ ስለማምን ብቻ አይደለም የምነግራችሁ። አየር አጥሮኝ ከሞት ጋር ፊት ለፊት የተጋፈጥኩበትን ጊዜ ከዚህ በፊት በተለያዩ ቪዲዮዎች ነግሬያችኋለሁ፣ በመጽሐፌም ላይ አካፍያችኋለሁ። አጠገቤ ያሉ ሰዎች ሞተው ሞት አጠገቤ ደርሶ የፈራሁበትን አጋጣሚ ከማዘኑ ወዲህ በተሰኘው ሁለተኛው መጽሐፌ ላይ አካፍያችኋለሁ። በሕክምና ውስጥ በተፈጠሩ ስህተቶች ከአንዴም ሁለቴ ከሁለቴም ሶስቴ በቃ ሞተ ተብዬ የተመለስኩበትን አጋጣሚዎች አካፍያቸዋለሁ። በዚህም ቪዲዮ አንድ ቀን ከነርሶቼ ጋር ሆኜ አካፍላቸዋለሁ። እነዚህ በሰው እጅ በማይመስሉ የሚዳን በማይመስሉ በጣም በጣም ተስፋ በሚያስቆርጡ ቀናቶችና ሁኔታዎች ውስጥ ማለፍ የቻልኩት ፈጣሪ ከጎኔ ነው፣ ያሳልፈኛል ብዬ በማመኔ ነው። ደግሞም ስላፋለፈኝም ጭምር ነው። ስለዚህ የየትኛውም እምነት ተከታይ፣ ሃይማኖት ተከታይ፣ የየትኛውም ፍልስፍና ተከታይ ልትሆኑ ትችላላችሁ። በእነዚህ ከባድ ቀናቶች ግን ይሄ እምነት እኔን ጠቅሞኛል። እግዚአብሔር አይተወኝም፣ ከዚህ ነገር ያሳልፈኛል ብሎ ማመን፣ አላህ አይተወኝም፣ ከዚህ ነገር ያሻግረኛል ብሎ ማመን እኔን እነዚህን ቀናቶች እነዚያን ሌሊቶች
ለማለፍ ረድቶኛል። ዛሬ በፊታችሁ እንደዚህ ሆኜ ለማውራት የቻልኩት ይሄንን ቀን ፈጣሪ እንደሚያመጣ በጽኑ እምነት በማመንም ጭምር ነው። በሙሉ ልብ በንጹህ ልብ ማመን ምንም ጥያቄ የለው እነዚህን ክፉ ጊዜያቶች ያሳልፋል ያሻግራል። ምክንያቱም ማመን የሚሞላው ተልቅ ጎዶሎ በሰው ልብ ውስጥ አለ። ፈጣሪ አለ ይረዳኛል ያግዘኛል አይተወኝም ብሎ ማመን። እነዚህ ተደምረው ነው ዛሬ ላይ በፊታችሁ የቆምኩት። እነዚህ ብቻ አይደሉም አራት አምስት ነገሮች አሉ። በቀጣዩ ቪዲዮ ደግሞ ሌሎችን ሐሳቦች ይዤላችሁ እቀርባለሁ። ይሄንን ሐሳብ እንደ እምነታችሁ እንደ ሃይማኖታችሁ በመትረዱት መልኩ በመጽሐፍ ቅዱስም በቅዱስ ቁርአን በተጠቀሱት ጥቅሶች ታግዛችሁ ልታያቸው ልታብራሯቸው ልታሰፏቸው ትችላላችሁ። እኔን ግን ከረዱኝ ነገር ውስጥ አንዱ ማመንና መደገፍ ነው። እዚህ ጋራም አንድ ነገር አስቀምጬላችሁ ልጨርስ። አንድ ሰው ወደ ፈጣሪው ቀና ብሎ እንዲህ ሲል ተናገረ። ጌታዬ ሆይ በሕይወቴ ውስጥ ደስተኛ በነበርኩባቸው ጊዜያቶች ዞር ብዬ ስመለከታቸው የሁለት ሰው ዱካ የእግር ዱካ አያለሁ። አንዱ የኔ ነው አንዱ ደግሞ ያንተ ነው። በደስታዬ ጊዜ ስላልተለየኝ አብራይን ስለሆን ካመሰግናለሁ አለ። ነገር ግን ፈጣሪ ሆይ ያለቀስኩባቸው የተቸገርኩባቸው የታመምኩባቸው ወራቶችና አመቶች ዞሬ ስመለከታቸው ግን የአንድ ሰው ዱካ አያለሁ እሱም የኔ ብቻ ነው። ለምን ተውከኝ? ለምን ብቻዬን እንድጓዝ በመሜ ጊዜ ለብቻዬ ተውከኝ? አብርሃም በደስታዬ ጊዜ ተጉዘ ለምንድን ነው በሐዘኔ በህመሜ በስቃዬ ሰዓት ብቻዬን የተውከኝ ብሎ ፈጣሪውን ወቀሰ። ፈጣሪው ምን ሚል መልስ ሰጠው? ልክ ነህ ልጄ፣ በደስታ ሰዓት ሁሉ ነገር በተሟላልህ ሰዓት ከጎንህ ነበርኩኝ። አጠገብ ላጠገብ ጎን ለጎን እየሄድን አብረን ነበርን። የሁለታችንም ዱካ የታየው አብሬህ ስለነበርኩ ነው። በህመምህ በችግርህ በለቅሶ በስቃይህ ሰዓት ግን እንዳልከውም እውነት ነው አንድ ዱካ ነው ያለው። ያ ያየኸው ዱካ ግን ያንተ ሳይሆን የኔ ዱካ ነው። ምክንያቱም በስቃይህ በችግርህ በህመምህ ሰዓት አንተን ተሸክሜ ያሻገርኩ እኔ ነኝ አለው። ሰውየውም ንስሐ ገባ። ይቅርታ ፈጣሪ አላወቅኩም አለ። እኔም እንደዛ ነው። የማያልፉ ሌሊቶችን የማይነጉ ሌሊቶችን የማያልፉ ቀኖችን ያለፍኩት ፈጣሪ ላይ ባለኝ እምነት በሱም ድጋፍ ነው። ይሄ እረርቶኛል። ስለዚህ ይሄ እንዲረዳችሁ የኔን ልምድ ሰጥቻችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ሌሎቹን ደግሞ በቀጣይ ክፍሎች ይዤላችሁ ቀርባለሁ። ከጠቀማችሁ ለሌሎችን በማጋራት እንድታግዙኝ ጠይቃችኋለሁ። ከልብ አመሰግናለሁ። ፈጣሪ ሀገራችንን ሰላም ያድርግልን። አመሰግናለሁ።